الله سبحانه وتعالى أمت أمره يمين ملك يونا كزي تبتقاتشو ياتشين كانوا بيتشاي بيزو تايرل جمعة كانوا بيتشا سويو وابتن دورو واسترهيرا لبكا سامت مولاي ساقب يسويو مسلم لفاريشو لكن دورو رمضان بيتشا تبقون تلمي كونا نزيو نزين سووش دعوة دربل بيتشو بكاروهاتشو دعوة يمي عدرقاتشو يوسو اندامنم فلقاتشو لا كلاتشو أسكري على باشوا ما ترمون ما هو الدار لبث كل سورة الله سبحانه وتعالى وسورة الحجر يعني لا واعبد ربك حتى يأتيك اليقين الله أنتك زي تمام ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم أنت يا آدم لجوج هوي سيد أنا نتاب لكو بي قال كدان كان أنت قار أليس كم نبارا وأن اعبدوني أنين ببتشن ينتقزون بي قال كدان أليس كم باشنو نبارا هذا صراط مستقيم يهلو كتتن يوم منك الله سبحانه وتعالى كسو لجوج هلو قال كدان يزوى أنين بتشاب ببتشن ينتقزو أنين ببتشن ينتقزو سلذي الله سبحانه وتعالى سنام الكو جزيرا مو يقال جزيرا بكرايدر تدوير كاشن المرو مسكر قدنا الله سبحانه وتعالى سولات البدي تاشادر بجزي بهنا جزيرا يبتشا سقراتشو هكور بلا زز مال فكر حافظوا على الصلوات سولات اشون تبكاتشو سقادو الى نجي يوم القيامة يمي دنوت نجا يمي وتوت مسلموش من عينة اللهم سيقال زمن على قد أفلح المؤمنون الذين هم في صلاة فاشل አማኞች በእርግጥም ዳኑ ይላል እነዚያ በሶላታቸው ውስጥ ጌታቸውን አላህን ፈርተው የሚሰግዱ ይሆኑት ብሎ የመጀመሪያው ያማኝ መስፈርት የሚድን አማኝ መስፈርት ምንድነው ሶላት መስገድ ሶላት የማይሰግድ ሰው ሙስሊም ይባላል እንጂ ነብያችን ሰለላሁ ዐለይሂ ወሰለም الاهد الذي بيننا وبينهم الصلاه فمن تركها فقد كفر بيننا በካዲያኖች መካከለ ያለው ትልቁ ወሰንና ድንበር ሶላት ሶላትን የተወሰው በእርግጥም ከፍሯል ሙስሊም አይደለም ተናገረ يوم القيامة سورة ما يسجد السوء كافر أو نقر قال النبي صلى الله عليه وسلم يحشر تارك الصلاة يوم القيامة مع فرعون وآمن وقارون وأبي بن خلف أبيات صلى الله عليه وسلم من قالوا يقام كان سورة ما يسجد السوء يمكسكسو كفر أنقانوار كهامن قا كقارون قا فرعون انت وقال لا تشوف فرعون الذي قال أنا ربكم الأعلى
እኔ የበላያችሁ አምላካችሁ ነኝ ብሎ የሞገታ አካል ነው፣ ከሃዲ ነው። ቃሩን ማን ነው? በእርሱ ዘመን የነበረ እጅግ በጣም ባለሀብት የነበረ ከሃዲ ነው። አማን ማን ነው? የፈርዖን የስልጣኑ አማካሪው የነበረ ሰው ታንካን ወዚሩ ፊርዓውን። እነዚህ ታላላቅ የክህደት መሪዎች ናቸው። አላህ ስብሓነ ወተዓላ ወጀዐልናሁም አኢመተን የድዑነ ኢለ ናር ወየውም አልቅያመቲ ላ ዩንሰሩን ይላል። ወደ ገሃነመ እሳት የሚጠሩ መሪዎች ናቸው እነዚህ ብሎ ገልጿቸው። ከዚያ ቀጥለው ማና ነው? ከኡበይ ብን ከለፍም ጋር ይቀሰቀሳል አሉ። ማን ሶላት የማይሰግሰው ኡበይ ብን ከለፍ ማን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ኡበይ ብን ከለፍ ፊርዓውን ሀዚህ ልኡማ ብሏል። ኡበይ ብን ከለፍ የዚች ኡማ ፊርዓውን ነው ብሏል። ምን ነበር ስራው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለምን በቁጥር አንድ አዛ ሲያደርጋቸው የነበረ የመካ ከሃዲ ነው። ከእነዚህ ጋር ነው የሚቀሰቀሰው የውመል ቂያማ አሉ። ማን ሶላት የማይሰግድ ሰው እንጂ ከነቢያቶች ጋር አይቀሰቀስም። በርት ጀነትንም አይታሰብም ሶላት የማይሰግድ ሰው። ስለዚህ እንዳጠቃላይ ዳዕዋ አድርጉላቸው፣ ምከሯቸው። እናንተ ካልቻላችሁ ለብይ ወጭ አጣቸው ቢሆን እነዚህ ሀገራቸው ሰዎች የማይሰግዱ የምታውቋቸውን አንድ ዳይ ተራስ ሁሉ እንችላችሁ እዚያች ሀገር ላይ ሂዱ እንዲያስተምርላችሁ ጥረት ማድረግ አለባቸው። አድርሰዋቸው። እሺ ክርስቲያኖች ካላቸው መግባት ትችላላቸው። እሺ መጠየቅ የሚፈልግ ክርስቲያን ካለ ጥያቄ ያለው እስልምና ማወቅ የሚፈልግ ካለ መግባት ይችላል። ዋሌይኩም ሰላም ረመቱላ። ጥያቄ አለኝ። አንድ ዙሁር አራት ከዓ ሁለት ተግጄ በተቀመኩበት አሰላም እንኩን ተሽሁድ ቅርቼ አሰላም እንኩኝ ማለት ነው ስቼ ማለት ነው ደጋሚ ቅርታ ዙሁር ሁለት ረክዓ በሰግጄ ተቀምጬ ተወሳውን ማለት ነው ችሉት አሰላም እኩኛ ሁለቱን ሳግደግ ማለት ነው። ሁለት ረክዓ ብቻ ሰግጄ አታህያትን ቀርቼ አሰላም መጥኩ ነው ያልሽው? እንደሱ ከሆነ እንደገና ተመቼና ሁለት ረክዓ ሰግደሽ ከዚያ አታህያቱን ቀርተሽ ከማሰላመትሽ በፊት ሁለት ጊዜ ስጁድ ሰሁ አድርገሽ ከዚያ ማሰላመት። ነቢያችን ሰለላሁ ዐለይሂ ወሰለም ከእለታት አንድ ቀን የአሶር ሶላትን ለሰሃቦች አሰገዷቸው። ያሰገዷቸው ሁለት ረክዓ ነበር። ከዚያም በኋላ አሰላመቱ። እዚያም ነቢያችን ሰለላሁ ዐለይሂ ወሰለም ከመስጅድ ወጥተው ፊት ለፊት ወደሚገኝ የቴምር ዛፍ ስር ሄደው ቆሙ። ሶሃቦች እርስ በእርሳቸው መስጅድ ውስጥ ተነጋገሩ። ሀል ነስያ ነቢይ ሰለላሁ ዐለይሂ ወሰለም አም ቁሲረት ሶላት፣ ነቢ ሰለላሁ ዐለይሂ ወሰለም ለመሆኑ ሁለት ረክዓ ብቻ ያሰገዱን እረስተው ነው ወይንስ ሶላት የአስር ሶላት ወደ ሁለት ረክዓ እንድታጠር ተደርጋ ነው በመባባል መወያየት ጀመሩ፣ መነጋገር ጀመሩ። ከዚያ ለምን ሄደን አንጠይቃቸውም ተባባሉ። ከመካከላቸው አንድ ዙልየደይን በመባል የሚጠራ ሰሃባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር በመሄድ አንቱ የአላህ መልእክተኛ አለሲተ አም ቁሲረት ሶላት አላቸው። ፈቃለ ነቢ ሰለላሁ ዐለይሂ ወሰለም ለም አንሰ ወለም ትቅሰር፣ አንቱ የአላህ መልእክተኛ ሆይ ሶላት እንድታጠር ተደርጋ ነው የአስር ሶላት ወደ ሁለት ረክዓ ወይንስ ተረስተው ነው ሲሏቸው፣ አልረሳሁምም አላጠረችምም አሉት። እንግዲያውንስ ሁለት ረክዓ ነው ያሰገዱን አላቸው። ነቢ ስለ ላ ስለም ምን አደረጉ ታዲያ? ተመለሱና ሰሃቦችን ተሰብሰቡ አላቸው። መስጅድ ገቡ፣ ሁለት ረክዓ አሰገዷቸው። ከዚያ ማታህያትን ቀርተው ከማሰላመታቸው በፊት ሁለት ጊዜ ሱጁድ አደረጉ። ከዚያ በኋላ አሰላመቱ። አንቺ እንደዛ ማድረግ አለብሽ። እሺ፣ አሁን ጥያቄ አለኝ። ሁልጊዜ ሐማም ሲገባ ልባስ ልብስ በሐማም ነው የሚያውቀው ማለት ነው። ገሳ ላይ ውስጥ ነው ያለው። ከዛ በውስጡ ከገባ በኋላ ውሃ ምናምን ሳልገጠኝ አላሁ አክበር የለው ርስቼ ማለት ነው። እሺ፣ ሽንት ቤት ውስጥ ሆኖ የአላህ ስብሓነ ወተዓላን ስም ማውሳት አግባብ አይደለም። አውቃችሁ ሆን ብላችሁ አላህ ስብሓነ ወተዓላ ስም ቆሻሻ ቦታዎች ሊወሳ ይገባል። ለዚህም ኢማሙ አሕመድ ብን ሐንበል ምን ይላሉ? ኢዛ ዐጠሰ ረጅል ወሁወ ፊል ሐማም ፈልየሕመድ ላህ ቢቀልቢሂ ላ ቢሊሳን። አንድ ሰው ሽንት ቤት ውስጥ ሆኖ ቢያስነጥሰው በልቡ አልሐምዱሊላህ ይበል እንጂ በምላሱ እንዳይል ይላል። የአላህ ስብሓነ ወተዓላ ስም ሽንት ቤት ውስጥ ሊወሳ ስለማይገባ ረስታችሁ ግን አላህ አክበር ብላችሁ ብለ በዚህ ወንጀለኛ ቱ እዛ አይደል? አላህ ስብሓነ ወተዓላ በሱረቱል አሕዛብ ላይ ምን አለ? ወለይሰ ዓለይኩም ጁናሑን ፊማ አኽጠእቱም ቢህ ولكن ما تعمدت قلوبكم وكان الله غفورا رحيما. በተሳሳታችሁበት ነገር ላይ ኃጢአት የለባችሁ፣ ነገር ግን ከልባችሁ ሆን ብላችሁ አስባችሁ በሰራችሁት ነገር ላይ ነው የምትያዙት ብሎ ተናግሯል። እሺ